بإثيوبيا متانه هابتلا يتكرتون يدرجة يا إقonomي بالام يوش مهابرات كوبا يتكيدنو كوبا يبمنو روكويتا يا مهابرو بالاتنا تجابج إقonomي مهران بمياكر باشوتنا تايت أوفوش لايو يتكيدل بكوبا يوك هاجر استنا كتلايو يا عالم هاجرات يوزاتو يا إقonomي بالام يوشنا يا درجت توكاوش يتساتف بتجينالو يا زين زجاجا زرزرلي نجران بالدرباتشن منيشل الزوام بكت هامس مراتشلاي يجينال عندما نلال منيشل أستي بوانا نت تكرتون يدرجة بات مني مسلال ميلون كوبايون أسردا. أمسكنا لو برنابس عند أوروبيا نكوتاتر باسراز تاني زتنا عندنا ويا ثمة سرتهو يا إثيوبيا يا إقonomي بالمويوش مهابر مهابر عندي زاري هاي نيون غواي على ما كف غواي نو يا كيري ميجينو وانا نتنجدي با إثيوبيا إقonomي مسرت يا درجة يطلع يوت أنا توشي يا ميك أربو بتندونا نو ك غواي ولا مرداتي شالنو بطلع با مكفتشاو يا مهابرو بريزيدنت دكتور أمدي ساتشو ما عندتنا عجروت كونا باتك عليك ثمة سرت بتكزي جمرو اسك أهندرس با إثيوبيا ኢትዮጵያ ኢኮኖሚያዊ ማህበራዊ እና ከባቢያዊ ጉዳዮች ላይ በትኩረት ሲሰራ ነው የቆየው በርካታ ተግዳሮቶች ያጋጠሙት ቢቆዩም አሁን ላይ በርካታ አባላቶች እንዳሉት ነው ወደ 5000 የሚደርሱ ናቸው ባለሙያዎችን ጨምሮ እስከ ተማሪዎች ድረስ ባለሙያዎች እንዳሉት ነው የተነገረው በርናባስ እንግዲህ አጠቃላይ ማህበሩ በዛሬውና በነገው ውሎ በኢትዮጵያ የተለያዩ ጥናቶች ይቀርባሉ ይህ እነዚህ ጥናቶች ደግሞ የተለያዩ ሐሳቦች ከተሰጡበት በኋላ ለፖሊሲ አውጪዎች እንደሚቀርብ ነው በመክፈቻው የተነገረው እንግዲህ በአለፉ አስራሁለት ወራት እንኳን የኢትዮጵያ የኢኮኖሚ ባለሙያዎች ማህበር የተለያዩ ጥናቶችን ሲያደርግ መቆየት ነው በአንዳነት ባለፉት አመታት በኢትዮጵያ የተከሰተውን የዋጋ ግሽበትን መሰረት አድርጎ ለመንግስት በተለይ ለፖሊሲ አውጪዎች ጥናት ማቅረብ ነው ዋና ዋናዎቹ የዋጋ ግሽበት ምክንያቶች ምንድናቸው መፍትሄዎች የሚለውን እንደዚሁ በጥናት አረጋግጦ ለፖሊሲ አውጪዎችና ለመፍትሄ አምጪዎች እንደሰጠ ነው በመክፈቻው የተነገረው አጠቃላይ እንግዲህ በክልል ደረጃ ደግሞ በተለያዩ ክልሎች በተለይም በአፋር በኦሮሚያና እንዲሁም በሶማሌ ክልሎች የተለያዩ ጥናቶችን ያደረገ ከማህበረሰቡ ነባር አጠቃላይ ተጨባጭ ሁኔታዎች ጋር መሰረት በማድረግ የተለያዩ ጥናቶችን ያደረገ እንደቆየ ነው በመክፈቻው የማህበሩ ፕሬዝዳንት ዶክተር አምዲ ሳተሾመ የተናገሩት በመክፈቻው ከተገኙት እንግዶች መካከል የብሔራዊ ባንክ ዋና ገዢ አቶ ማሞ ምህረቱ ነበሩ ሳቸው እንግዲህ ባለም አቀፍ ደረጃን እንዲሁም ደግሞ በኢትዮጵያ ደረጃ አጠቃላይ የኢኮኖሚውን መሰረት አድርገው ንግግር አቅርበዋል የመፍቴ ሐሳቡ ምን መምሰል አለበት የሚለው እንደዚሁ አንስተዋል በአሁን ሰዓት እንግዲህ የዓለም ኢኮኖሚ በከፍተኛ ሁኔታ ችግር ውስጥ መሆኑን እንዲሁም ለኢኮኖሚ ባለሙያዎችም ፈተና እንደሆነ ነው በመክፈቻው የተናገሩት ይሄ እንግዲህ ለፖሊሲ አውጪዎችም እንዲሁ ፈተና ሆኖ ቀጥሏል ከችግሮቹ መካከል በተለይም የዋጋ ግሽፈት የኃይል አቅርቦት እንዲሁም ደግሞ በምግብና በአፈር ማዳበሪያ ላይ የተከሰተው እንደ አብነት አንስተዋል እንግዲህ ኢትዮጵያ በዚህ ይህንን ለመቋቋም እንደታዳጊ ሀገር የተለያዩ ስራዎችን የኢኮኖሚ ማሻሻያዎችንም እያደረገች ቀጥላለች ነው ያሉት ለአብነት ካነሱት መካከል እንግዲህ ባለፈው አመት ብቻ ኢትዮጵያ ወደ 4.2 ቢሊዮን ዶላር ወጪ በማድረግ ነዳጅ ወደ ሀገር ውስጥ አስገብታለች ከሁለት አመት በፊት ደግሞ ይህ 2 ቢሊዮን ዶላር እንደነበረና የዋጋ ግሽበቱ ዓለም አቀፍ እንደሆነ ነው ያነሱት እንዲሁም ደግሞ ከላይ ያነሷቸው በተለይ የማዳበሪያም እንዲሁም ደግሞ የእህል አቅርቦትና የኃይል አቅርቦት በከፍተኛ ሁኔታ ዓለም አቀፍ ደረጃ በተለይ በእጥፍ መጨመሩን እንደ አብነት አንስተዋል ሆኖ የኢትዮጵያ ካለፉት 3 አመታት ወዲህ ምንም እንኳን ከነበረው የእድገት የቀነሰ ቢሆንም አሁንም የተሻለ እድገት በእያስመዘገበ መሆኑን ነው ያነሱት ነገር ግን አሁንም የተሻሻሉ ማሻሻያዎች ያስፈልጋሉ ለዚህ ደግሞ የኢኮኖሚ ማህበራት በተለይ ምሁራኖች የተለያዩ አስተዋጽኦችን ማበርከት አለባቸው ለዚህ ደግሞ ተጨባጭ ሆነ እንዲሁም ደግሞ ለተግባራዊ ሊደረግ የሚችል ጥናት ያስፈልጋል ኢትዮጵያ ባለፈው አመት የተለያዩ ኢኮኖሚ ማሻሻያዎችን አካሄዳ ነበር እነዚህ ማሻሻያዎች ምን ለውጥ አመጣ የሚለውን ተቀራርቦ መስራት ያስፈልጋል ነው ያሉት አጠቃላይ እንግዲህ በግብርና በአገልግሎቱ እንዲሁም ደግሞ በኢንዱስትሪው ዘርፍ የተሻለ ኢኮኖሚ ቢመዘገብም አሁንም ሌሎች ማሻሻያዎችን የኢኮኖሚ ማሻሻያዎችን ያስፈልጋል ነው የተባለው ሀገሪቱ ከዚህ በፊት የግብርና መር ኢኮኖሚ ነበር ስትጠቀም የነበረ አሁን ደግሞ የብዝሃ ኢኮኖሚ እየተጠቀመች እንደመሆኗ ለዚህ ደግሞ ጥናት ያስፈልጋል ሲሉ በመክፈቻው ተናግሯል በተለይ እጥረትን እንዲሁም ደግሞ ብድርን መክፈል መሰረት ያደረጉና እነዚህ መሰረታዊ የሆኑ ችግሮችን ለመቅረፍ ምን አገልግሎት መኖር አለበት የሚለውን በጥናት መመስረት አለበት ብለዋል አጠቃላይ በመክፈቻው ከተገኙት ደግሞ የፕሮፌሰር ብርሃኑ ነጋ ነበሩ እሳቸው የትምህርት ሚኒስትር ናቸው እሳቸው እንግዲህ ከመስረታው ጀምሮ ለዚህ ማህበር በርካታ አስተዋጽኦችን ያበረከቱ እንደመሆናቸው ከእሳቸው ጋር ሌላ
እንደዚሁ አስተዋጽኦ ያበረከቱ የውቅና እንዲሁም የምስጋና መርሃ ግብር ተካሂዷል። በርናባስ አጠቃላይ እንግዲህ በአጠቃላይ በሀገሪቱ ያሉ ምሁራኖች ተማሪዎችን ጨምሮ በከተለያዩ ዓለም አቀፍ ሀገራት የመጡ ምሁራኖችና የድርጅት ተወካዮች በጉባኤው እየተሳተፉ ይገኛሉ። በርናባስ ምን ይችላል ዘው ለመረጃ በጣም እናመሰግናለን። መልካም ቀን።